ሰላም ሰላም ውድ የዚህ ቻናል ቤተሰቦች ዛሬ የአስራተኛ ክፍል ባዮሎጂ ዩኒት 5 ሌክቸር 1 ይዤላችሁ መጥቻለሁ። እንግዲህ ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እንግዲህ 12ኛ ክፍል ባዮሎጂ ዩኒት 5 ስለ ሂውማን ቦዲ ሲስተም የሚያወራ ነው ማለት ነው። እንግዲህ ሂውማን ቦዲ ሲስተም በአራት ኤሪያዎች ላይ ፎከስ አድርጎ የያዘ ፖርሽን ነው። የፖርሽን እንግዲህ የመጀመሪያው ነርቨስ ሲስተም፣ ደን ሴንስ ኦርጋንስ፣ ደን ኢንዶክራይን ሲስተም እና ሆሞስታሲስ እንደ ሂውማን ቦዲ እነዚህ ነገሮችን አንድ ላይ የያዘው ፖርሽን ነው ዩኒት 5 ማለት ነው። ስለዚህ እንግዲህ ነርቨስ ሲስተም ስር እንግዲህ ኒውሮንስ and their functions የምናይ ይሆናል። the nerve impulses and transmission and the neurotransmitters, the reflex action, the drug abuse እነዚህ ነገሮችን በነርቨስ ሲስተም ስር እናያለን። በሴንስ ኦርጋን ስር ደግሞ ሴንስ ኦርጋን የሚባሉትን ስኪን፣ ታንግ፣ ኖዝ፣ አይስ and ኢር የምናይ ይሆናል። በኢንዶክሪን ሲስተም ስር ኢንዶክሪን ግላንድስ እናያለን እንደ ሆርሞን ሴክሬሽን ፕላስ በሆሞስታሲስ ስር how the body regulate or the body's regulation system or controlling system የምናይበት particularly የኪድኒ regulation system የምናይበት ይሆናል ማለት ነው ከእናንተ ፖርሽን አንፃር ማለት ነው። መልካም። ስለዚህ በዋናነት አሁን እዚህኛው ሌክቸር 1 ላይ የምንነሳው ቦዲ ኮኦርዲኔሽን ምንድን ነው? ስለዚህ ነርቨስ ሲስተም ስለ ነርቨስ ሲስተም ለማውራት ቦዲ ኮኦርዲኔሽንን ማወቅ ያስፈልጋል። ስለ ኢንዶክሪን ሲስተም ኦኬ ለማውራት ስለ ሴንስ ኦርጋን ለማውራት ቦዲ ኮኦርዲኔሽን ምንድን ነው? ስለዚህ ቦዲ ኮኦርዲኔሽን ዲፋይን አድርገን ነው ወደ እነዚህ ጋር ማሄድ ያለብን ማለት ነው። ሶ እንደ መጀመሪያ አድርጌ ያዝኩት ቦዲ ኮኦርዲኔሽን means refers to the what harmonious interaction of muscle, nerves and sensory organs. ኦኬ ስለዚህ ማስሎች ነርቭ ሴሎች እና ሴንሶሪ ኦርጋኖች አንድ ላይ to execute precise movement, okay, and such as for instance catching a ball or performing a dance routine. ስለዚህ ዳንስ ሩቲን ፐርፎርም ማድረግ ወይም እንቅስቃሴ ማለት ነው። በቃ በጥቅሉ እንቅስቃሴ ኳስን ሮጦ መያዝ መቻል፣ እነዚህ ነገሮች እንቅስቃሴ ጋር የተያያዘ ነገር ነው። ስለዚህ ሃርሞኒየስ የሆነ እንቅስቃሴ ነው። የማስል የነርቭ እና የሴንስ ኦርጋን ምን አለ ማለት ነው? ኮኦርዲኔሽን አለ። ስለዚህ ኮኦርዲኔሽን ባይኖር ምን አይኖርም ነበር ማለት ነው? እንቅስቃሴ አይኖርም ማለት ነው። ስለዚህ so that the body system can be coordinated by this mechanism, so that the muscle coordination, the nerves coordination, the sense organs coordination in harmonious way or in harmonious interaction. So this harmonious interaction together it brings movement so that we can move from place to place. Okay, we can catch something, we can dance, we can talk or we can speak, we can eat, we can breathe, everything እነዚህ ምንድናቸው ማለት ነው? የኮኦርዲኔሽን ውጤት ነው ማለት ነው። ሰውነታችን ኮንትራክት ሪላክስ የሚያደርገው የኮኦርዲኔሽን ውጤት ነው። ስለዚህ ኮኦርዲኔሽን ማለት ይሄ ነው እንግዲህ የተለያዩ ቲሹዎች እና ሴሎች ኦርጋናይዝድ ሆኖ በአንድ ላይ ፐርፎርም የሚያደርጉት የሙቭመንት ፋንክሽን that's what you call ኮኦርዲኔሽን ተብሎ ይጠራል ማለት ነው። ስለዚህ ይሄ ኮኦርዲኔሽን እንግዲህ በሰውነታችን ውስጥ ወይም በአንድ ኦርጋኒዝም ውስጥ በተለይም በአኒማልስ ውስጥ በሁለት መልኩ ፐርፎርም ይደረጋል። አንደኛው ነርቨስ ሲስተም ነው፣ ሌላኛው ኢንዶክሪን ሲስተም ነው። ስለዚህ ነርቨስ ሲስተም እንዴት አድርጎ ነው ኮኦርዲኔት የሚያደርገው? by secreting neurotransmitters or nerve impulses. ነርቭ ኢምፓልስን ወይንም ኒውሮትራንስሚተርን ሴክሬት በማድረግ ነርቨስ ሲስተም ምን ያደርጋል ማለት ነው? ኮኦርዲኔት ያደርጋል በዲን። ኦኬ ነርቨስ ሲስተም በዲን ምን ያደርጋል? ኮኦርዲኔት ያደርጋል። so that it is a very important point. another thing is endocrine system ነው። endocrine system እንግዲህ ኬሚካሊ ነው ሴክሬት የሚያደርገው። ይሄ ኬሚካል ምን ተብሎ ይጠራል ማለት ነው? hormones ተብሎ ይጠራል። hormones. So these hormones are chemical messengers. They are used to regulate or to control the body system or to coordinate the body system. Well, so ስለዚህ nervous system እንግዲህ ምንድነው? It's electrical system ነው። Okay? Electrochemical impulse ወይንም neurotransmitters or electrical system ተብሎ ይጠራል የነርቨስ ሲስተም። ግን endocrine system ደግሞ hormonal or chemical system ተብሎ ነው የሚጠራው ማለት ነው። ስለዚህ
ታርጌት ሴሎች አሉ እንግዲህ ሰውነት ውስጥ በአንድ ኦርጋኒዝም ውስጥ ታርጌት ሴሎች አሉ ታርጌት ሴል ማለት ምን ማለት ነው ስፔሻላይዝ ሴሎች ናቸው ወይም ስፔሲፊክ ሪሴፕተር ያላቸው ሴሎች ታርጌት ሴል ተብሎ ይጠራል እነዚህ ሪሴፕተር ሴሎች የት ነው የሚኖሩት ሰርፌሳቸው ላይ ሪሴፕተር ሴል ያላቸው ሴሎች they are called target cell ተብሎ ይጠራል ማለት ነው the change in the concentrations of hormones stimulate them ስለዚህ የሆርሞኑ መጠን ነው እንግዲህ እነዚህን ሴሎች ምን የሚያደርጋቸው ስቲሙሌት የሚያደርጋቸው ማለት ነው ስለዚህ እነዚህ ሴሎች ምን ተብሎ ይጠራሉ ሪሴፕተር እንግዲህ ስማቸው እንደሚያሳይ ሪሲቪንግ ኦኬ ሲግናል ሪሲቭ የሚያደርጉ ሴሎች ምን ተብሎ ይጠራሉ ሪሴፕተርስ ናቸው ስፔሻላይዝ ሴል ናቸው they are found in the cell surface membrane ላይ የሚገኙ ናቸው ማለት ነው ስለዚህም ሆርሞን ሄዶ ያንን ቦታ ነው ክሊክ የሚያደርገው so the amount of hormone determine ያደርጋል ምኑን changing feature of the cell amount of hormone determine ያደርጋል ማለት ነው ስለዚህ እንግዲህ እነዚህ ሁለቱ ሲስተሞች ናቸው ሰውነታችንን ኮኦርዲኔሽን የሚሰሩት the endocrine system the nervous system in animals ማለት ነው so well እንግዲህ እዚህ ጋር endocrine system እና nervous systemን compare ለማድረግ ሞክሬያለሁ ምንድነው ብለው speed of action in seconds in what in the case of nervous system whereas in minutes to hours in the case of even days in the case of endocrine system በendocrine system እንግዲህ speed of action ወይንም ተግባሩ በendocrine system ከደቂቃ ጀምሮ እስከ ቀን ድረስ ሊፈጅ ይችላል ግን በnervous system ላይ within a second ነው ማለት ነው okay so duration of action እንግዲህ ምን ያክል ጊዜ ይወስደዋል ያንን አክቲቪቲ ፐርፎርም ያደርገ ምን ያክል ሰዓት ይወስደዋል በnervous system case it takes seconds to minutes ከሰከንድ እስከ ሚኒት ሊወስድ ይችላል ኦኬ ከሰከንድ እስከ ሚኒት ሊወስድ ይችላል ግን በኢንዶክሪን ኬስ ከሚኒትስ እስከ ዴይስ ሊወስድ ይችላል ማለት ነው አንድን አክቲቪቲን ፐርፎርም ለማድረግ ማለት ነው well the other thing is method of transmitting messages እና በምን መልኩ ነው ሜሴጁ ታዲያ ወደ ታርጌት ሴል ጋር የሚደርሰው ኦኬ ስለዚህ በኢንዶክሪን ላይ ሜሴጁ ወይንም ኬሚካል ነው እንግዲህ ሜሴጅ ማለት ኬሚካል ነው ወይንም ሆርሞን ነው ይህ ሆርሞን ወይም ኬሚካል in the case of endocrine system ወደ ታርጌት ሴል የሚደርሰው በብለድ ሰርኩሌተሪ ሲስተም ነው በብለድ ሲስተም ወይንም ሰርኩሌተሪ ሲስተም ለምን ይመስላችኋል ኢንዶክሪን ሲስተም ምን የላቸው ዳክት የላቸው ምን ተብሎ ይጠራሉ ዳክትሌስ ግላንድስ ይባላሉ ወይንም ዳክትሌስ ሲስተም ነው ስለዚህ ዳክት ስለሌላቸው ዳክት ማለት እንግዲህ የራሳቸውን ሴክሬሽን ትራንስፖርት የሚያደርጉበት ቱቦ የላቸውም ማለት ነው ስለዚህ ቱቦ ስለሌላቸው ምን ያደርጋሉ ሴክሬሽናቸውን ወደ ሰርኩሌተሪ ሲስተም ይከታሉ then ከሰርኩሌተሪ ሲስተም ጋር አንድ ላይ ትራንስፖርት ይደረግና ወደ ታርጌት ሴል ይደርሳል ማለት ነው ለዛም እንጠቀማሉ they use what circulatory system or blood system or blood plasma በመጠቀም ነው ማለት ነው ትራንስፖርት የሚያደርገው ሴክሬሽናቸውን ማለት ነው ግልጽ ነው ለዛ ነው endocrine system blood system የሚጠቀሙት ግን in the case of nervous system ያው electrical system ብያቸዋለሁ neurotransmitter or impulse ነው እንግዲህ nervous system ደግሞ ምን አለው ኒውሮን አላቸው ኒውሮኖች ምንድናቸው nerve impulse transmit የሚያደርጉ ስትራክቸሮች ናቸው ስለዚህ ኒውሮኖች አሏቸው ሴንሰር ኒውሮን ሞተር ኒውሮን አሶሲዬሽን ኒውሮን የሚባሉ ሶስት አይነት ኒውሮኖች አሏቸው ስለዚህም በእነዚህ ኒውሮኖች ላይ ነው እንግዲህ ነርቭ ኢምፓልስ ፍሎ የሚያደርገው ነርቭ ኢምፓልስ ፍሎ አድርጎ የት ይደርሳል ማለት ነው ወደ ታርጌት ሴል የሚደርሰው በኒውሮን ላይ ፍሎ አድርጎ ነው ማለት ነው ኦኬ በኒውሮን ላይ ፍሎ አድርጎ ነው so well እንግዲህ ይሄ እንግዲህ method of transportation and how the time taking to action is to be performed and how these two systems regulate or coordinate the body's function የሚለው ነገር ለማየት ነው እንግዲህ እንደ ዲፊኒሽንም ነው በጣም አስፈላጊም ነው ስለዚህ እዚህ ጋር ቤዚክ የሆነውን ነገር ማየት ስላለብንም ነው the other is nervous system እንግዲህ ለብቻው ራሱን ዲፋይን ማድረግ አለብን ማለት ነው what is the definition of nervous system or what is nervous system what nervous system how can you define this term so እንግዲህ ለብቻው ዲፋይን ስናደርገው nervous system ማለት is the body's network of specialized cells okay network of specialized cells ከእግሮቻችን እስከ ጭንቅላታችን ድረስ ያሉ ኔትወርክ የሆኑ ሴሎች ናቸው ግን ምን አይነት ሴሎች ስፔሻላይዝድ ሴሎች
okay specialized ሴሎች special function ያላቸው ሴሎች ማለት ነው ስለዚህም the transmission or the transmit information between different body parts okay ስለዚህ ከተለያየ ሰውነት ጋር ምን ያደርጋሉ መረጃን ይቀባበላሉ ወይም ያስተላልፋሉ አይደለም እንዴ መረጃን ያስተላልፋሉ so ለምሳሌ facilitating functions like movement sensation and thought okay movement sensation and thought ስለዚህ ሐሳብ feeling ስሜት እና እንቅስቃሴን ምን ያደርጋሉ እነሱን ፋሲሊቴት ያደርጋሉ ማለት ነው ለምሳሌ when you feel pain after touching a hot surface በጣም የፈላ ወይ ሞቀ ነገር ነክተን ምን እንሆናለን እጆቻችን ይዘው ጥደን ነው አይደለም እንቀር አይደለም ሳት ውስጥ አድርገን መቼም አንቀመጥም እየበሰለ ነው አይደል እጃችን እየበሰለ ዝም ብለን ወይ ዝም ብለው የሚቀመጥ ሰው አይኖርም why because እየተቃጠለ ነው መቃጠል ይሄን የሚያውቀው ደግሞ ማለት ነርቨስ ሲስተም ነው thanks to nervous system እጂን ብድግ ታደርገዋለህ ኦኬ በሚያቃጥል ነገር ከጣጥክ በኋላ እጂን ወዲያው ብድግ ታደርገዋለህ ስለዚህ ነርቨስ ሲስተም ምን ብለዋል ማለት ነው አንሰው ተቃጥለሃል እየተቃጠልክ ነው ይልሃል ስለዚህ ውይ ያልክ እጂን ብድግ ታደርገዋለህ that is the function of nervous system the other thing is responsible for receiving information and then processing receiving information from internal and external environment nervous system መረጃዎችን ከውስጥም ከውጭም ይቀበላል ውስጥኛው ቢሮ የት ነው ማለት ነው ሰውነታችን ውስጥ ማለት ነው ውጫዊ ቢሮ እንግዲህ ፎሬን አፌርስ እንበለው ከውጭ ይቀበላል ከውጭ ሲባል እንግዲህ ከኤንቫይሮንመንት ማለት ነው ሶ እንግዲህ እነዚህ መረጃዎችን ተቀብሎ ምን ያደርጋል ፕሮሰስ ያደርግና እንደገና መልሰው ነው የሚሰጠው ፕሮሰስ ያደርጋል ይፈርምበታል ማለት ነው መረጃዎቹ ላይ ይፈርምበታል ኮንፈርም ያደርጋል ፕሮሰስ ያደርጋል መልሶ ይሰጣል ግን ተላላኪው አንድ አይደለም ይለያያል መረጃውን ወደ ውስጥ ያስገባው ተላላኪ መረጃውን ወደ ውጭ መውጣት አይችልም ሴኩሪቲ በጣም ከባድ ነው ማለት ነው ሴኩሪቲ በጣም ከባድ ነው ስለዚህ እዚህ ጋር እንግዲህ ይሄ ኔትወርክ ኦፍ ነርቭ ሴሎች ናቸው ሰውነታችን ውስጥ እንግዲህ ተለያየ ቦታ አለ ለምሳሌ እዚህ ጋር ያለው ሰውዬ ምንድነው እዚህ ጋር የፈላውን ነገር ይዞ እጁን ተቃጥሎ ነው እዚህ ጋር ብድግ አድርጎ እጁን ይዟል ስለዚህ ነርቭ ሲስተምን ማመስገን መቻል አለበት ምን እጁ ከሚቃጠልበት አትርፎታል ማለት ነው እጁ ከሚቃጠልበት አትርፎለታል so that's it and also when we come to the further elaboration of the functions of the nervous system አንደኛው transmitting information nervous system ምን ያደርጋል information transmit ያደርጋል information መረጃ ነው መረጃን ያስተላልፋል nervous system መረጃን በማስተላለፍ ይታወቃል መረጃን ያስተላልፋል the other thing is መረጃን ማስተላለፍ ብቻ ሳይሆን process sensory input sensory ሴሎች ወደ ውስጥ ያስገቡትን ሲግናል ወይንም ስቲሙላይ ምን ያደርጋል ፕሮሰስ ያደርጋል እንግዲህ እሱ ነው ይፈርምበታል ያልኳችሁ ይፈርምበታል ማለት ነው መረጃውን በሴንሰሪ ኢንፑት ወደ ውስጥ ይቀበልና ሴንትራል ነርቨስ ሲስተም ምን ያደርጋል ይፈርምበታል መረጃው ላይ ይፈርምበትና ለማን ይሰጣል ለሞቶር ኒውሮን ይሰጣል ያመጣው ሰው መልሶ አይወስደውም ማለት ነው perfect how much perfect እንደሆነ አያችሁት ስለዚህም ሴንሰሪ ኒውሮን ኢንፑቱን ይቀበልና ፕሮሰስ ያደርጋል ከዛ በኋላ control movement regulation of bodily functions and also facilitating conditions I mean cognition and emotion ስሜታችንን ይቆጣጠራል አይደለም እንዴ ስንናደድ የምናሳየው ነገር ካራክተር ወይንም ባህሪ አለ ስለዚህ ያንን ሁሉ ኮንትሮል የሚያደርገው ማን ነው ነርቨስ ሲስተም ነው እንድንናደድም እንዳንናደድም እንድንረጋጋም እንዳንረጋጋ የማን አስተዋጽኦ አለበት ማለት ነው የነርቨስ ሲስተም አስተዋጽኦ አለበት ማለት ነው so well እንግዲህ ሶስት ሜጀር ፋንክሽኖች ናቸው ነርቨስ ሲስተም የሚሰጠን አንደኛው ቅድም አውርቻቸዋለሁ receiving impulse receiving I mean signal receiving input ወይንም stimuli የመጀመሪያ ነው stimuli መቀበል በማን ይቀበላል በሴንሰሪ ኒውሮን መልእክተኛ ነው stimuli የሚቀበለው ከውጭም ከውስጥም መልእክትን receive ያደርጋል that is the first step okay that's the first step ስለዚህ ሴንሰሪ ሪሴፕተሮች እንግዲህ ስፔሻላይዝ ሴል ናቸው ብያቸዋለሁ ሪሴፕተሮች እንግዲህ the cell surface membrane ላይ ያሉ ስፔሻላይዝ ሴሎች ወይንም ስትራክቸሮች ምን ተብለው ይጠራሉ ሪሴፕተርስ ተብለው ይጠራሉ ለምሳሌ ቴሌቪዥን ዲሽ ላይ አንቴና አለ አይደለም እንዴ ዲሽ ላይ አንቴና አለ አንቴና ፋንክሽኑ ምንድነው I mean ቴሌቪዥን ላይ አንቴና አለ የቴሌቪዥን አንቴና ፋንክሽኑ ምንድነው ሲግናልን ኮሌክት ለማድረግ ነው አይደለም ሬዲዮ ላይ አንቴና አለ ሬዲዮ ላይ ያለው አንቴና ፋንክሽኑ ምንድነው ሲግናልን ኮሌክት ለማድረግ ነው
just the same thing is true. Receptor cells are used to collect stimuli from the environment. ስለዚህም ስኪን አለ፣ አይ አለ፣ ኢር አለ፣ ታንግ አለ፣ ኖዝ አለ፣ ኦኬ ሃንድ አለ። ስለዚህ እነዚህ ሰውነት ፓርቶች ስቲሙላይን ከኤንቫይሮንመንት ላይ ኮሌክት ያደርጉና በሴንሰሪ ኒውሮን አማካኝነት ኮሌክት አድርገው ወዴት ያስተላልፋሉ? ወደ ሴንትራል ነርቨስ ሲስተም ብሬን ስፓይናል ኮርድ ያስተላልፋሉ ማለት ነው። ሶ እንግዲህ ስለዚህም የመጀመሪያው ምንድነው? ሴንሰሪ ኢንፑት የመጀመሪያ ነው። ዴን the central nervous system performs information processing and integration። ይሄ እንግዲህ አሶሲዬሽን ኒውሮን ባይ ዘ ዌይ የሚገኘው ሴንትራል ነርቨስ ሲስተም ውስጥ ነው። ስለዚህም አሶሲዬሽን ኒውሮን ውስጥ ነው ይሄንን እንግዲህ አሶሲዬሽን ኒውሮን ጋር ሆኖ ነው ይሄንን የሚሰራው። ምን የሚያደርገው? የመጣውን ስቲሙላይ ምን ያደርገዋል ማለት ነው? ፕሮሰስ ያደርጋል። ይፈርምበታል ያልኳችሁ እሱ ነው። ዴን ሰማፕ ያደርጋል። ጠቅላላ መረጃዎችን ከእግር፣ ከእጅ፣ ከጭንቅላት ከተለያየ ሰውነት ውስጥ የመጣውን መረጃ በሙሉ ሰማፕ ያደርጋል። ይደምርና ከዛ በኋላ ምን ያደርጋል? አንድ ላይ ፕሮሰስ ካደረገ በኋላ ለማን ይሰጣል? ለሞተር ኒውሮን መልሶ ይሰጣል። ይሄው ሞተር ኒውሮን በቀኝ እጅ በሴንሰሪ ኒውሮን ይቀበልና በግራ እጅ ለሞተር ኒውሮን ይሰጣል። ግን እንደተቀበለ ሳይሆን ፕሮሰስ አድርጎ ይሰጣል ማለት ነው። that is the way how nervous system communicate with one another to transmit signals. okay so እንግዲህ ይሄ general classification of the nervous system ነው። እንግዲህ በጥቅሉ nervous system በሁለት ካቴጎሪ ይመደባል። peripheral and central nervous system በመባል ማለት ነው። central nervous system brain እና spinal cord በመባል እንደገና further classified ይሆናል። brain እንግዲህ processing sensory information and regulating blood pressure, breathing, releasing hormones እነዚህ ነገሮችን ማን ይቆጣጠራል? ብሬን ይቆጣጠራል። እንግዲህ ብሬን በጣም ብዙ ነገሮችን ይሰራል። የብሬን ወደፊት የምናይ ይሆናል። ሌላው ስፓይናል ኮርድ የምንለው 31 ክራኒያል ነርቭ እና 12 ፔርስ ዋት ስፓይናል ነርቮች አሉት። በጥቅሉ ስንት? 43 ፔርስ ኦፍ ነርቮችን የያዘው ማነሱ? ስፓይናል ኮርድ ይባላል። that transmits sensory signals to brain. Not only but also it transmits the brain signals to what? Towards to the motor neurons. ስለዚህ ከሴንሰሪ ወደ ብሬን ከብሬን ወደ ሞተር የሚያስተላልፍ ነው ማለት ነው ስፓይናል ኮርድ ፋንክሽን። ፔሪፌራል ነርቨስ ሲስተም እንግዲህ አሁንም በሁለት ካቴጎሪ ይመደባል። ምን ተብለው? ሶማቲክ እና ኦቶኖሚክ ተብለው ማለት ነው። ሶማቲክ የሚባለው እንግዲህ communicates with sensory organ and voluntary muscles። ስለዚህ ቮለንተሪ ማስሎችን ኮንትሮል የሚያደርገው ማን ነው ማለት ነው? ሴንሰሪ the somatic part of peripheral nervous system። እዚህ ጋር ደግሞ ኦቶኖሚስ የምንለው ወይም ኦቶኖሚክ የምንለው it communicates with internal organs, glands and involuntary parts of the body። involuntary parts ማን ነው የሚቆጣጠረው? ኦቶኖሚክ ፓርት ይቆጣጠራል ማለት ነው። then finally sympathetic እና parasympathetic ተብለው በሁለት ካቴጎሪ ይመደባሉ። ማን? ኦቶኖሚክ። ስለዚህ ሲምፓታቲክ የሚባለው ካልሚንግ ነው። ካልሚንግ means that is terminate የሚያደርግ የመጨረሻው የሚያቆም ማለት ነው። ይሄኛው ደግሞ አሮዚንግ ነው ማለት ነው። ኦኬ ፓራሲምፓታቲክ አሮዚንግ ነው ማለት ነው። ስለዚህ እነዚህ እንግዲህ ጠቅላላው ወይም በጥቅሉ ነርቨስ ሲስተም ክላሲፊኬሽንን የሚያሳዩ ናቸው ማለት ነው። the general classification of nervous system. so እንግዲህ እዚህ ጋር ደግሞ ምን አለ? እዚህ ጋር የምታዩት እንግዲህ ስፔሲፊካሊ ደግሞ ብሬን አለ፣ then spinal cord አለ፣ ቅድም ያወራ ነው ማለት ነው። ስለዚህ towards to the brain እዚህ ጋር ቀስቱ ወደ ላይ ነው የሚያሳየው፣ ይሄኛው ቀስት ደግሞ ወደ ታች ነው የሚያሳየው። መረጃ ወደ ብሬን እና ስፓይናል ኮርድ የሚገባው እዚህ ጋር ነው። መረጃ ከብሬን እና ከስፓይናል ኮርድ ከሴንትራል ነርቨስ ሲስተም ወጥቶ ደግሞ ወደ ተለያየ ሰውነት የሚሄደው በፔሪፌራል ነርቨስ ሲስተም ነው ማለት ነው። ስለዚህ እዚህ ጋር ሴንሰሪ ወይም አፋሬንት ሞተር ወይም ኢፈረንት ተብሎ ይጠራል። እንግዲህ የሁለቱ ፋንክሽን ሴንሰሪ ለመቀበል መረጃን ከኤክስተርናል እና ከኢንተርናል ቦዲ ፓርቲስ፣ ወራይዝ ሞተር ከማን? ከሴንትራል ነርቨስ ሲስተም መረጃን ይቀበላል። ሞተር ለማን ያደርሳል? ለማስል እና ግላንድ ያደርሳል። በማን አልፎ? በሶማቲክ፣ በኦቶኖሚክ፣ በሲምፓታቲክ እና በፓራሲምፓታቲክ አልፎ ማለት ነው። ስለዚህ በዚህ መልኩ መረጃዎች ምን ያደርጋሉ? ፍሎው ያደርጋሉ ማለት ነው። so this is the way how signals or nerve impulses flow from central nervous system to the peripheral to the body parts, from external environment and internal environment to the central nervous system. በዚህ መልኩ መረጃዎች ፍሎው ያደርጋሉ ማለት ነው። እንግዲህ ሲምፓታቲክ ላይ እዚህ ጋር በምናይበት ሰዓት ላይ ምንድነው የምለው?
fight and flight and parasympathetic rest and digest parasympathetic ምንድነው rest and digest stable እንድንሆን የሚያደርገው parasympathetic ነው እንድንረጋጋ የሚያደርገው fight and flight ደግሞ ማለት sympathetic ነው ማለት ነው sympathetic division ምንድነው ሞራል ሰጪ ነው አጨብጫቢ ነው ፍሽካ ነፊ ነው ለምን እንድንደባደብ አጋጭ የሚያጋጭ ነው ማለት ነው አይደለም እንዴ ስለዚህ መሃል ላይ ገብቶ በደም ተደባደብ እና ታሸንፈዋለህ እኮ በርታ በቃ አንተ ምን ሆነህ ነው ምናምን ይላል ስለዚህ ሞራል ሲሰጥ አንተ ደግሞ እውነት ነው ብለህ ትገባበታለህ አይደል ከዛ ተዘረ ስትወድቅ ይስቅብሃል ማን ሲምፓታቲክ ነርቨስ ሲስተም ነው ከማን ጋር ነው የሚሰራው ከአድሬናሊን ሆርሞን ጋር ነው የሚሰራው ፋይት ኤንድ ፍላይት ሆርሞን የሚባለው ማለት ነው ስለዚህ ይሄ እንግዲህ አደባዳቢ ይበሉት እንግዲህ አደባዳቢ እንበለው አይደለም መሃል ላይ ቆሞ አደባዳቢ ነው ማለት ነው ፓራሲምፓታቲክ ግን አረጋጊ ደግሞ የሚያረጋጋ ስቴብል እንድትሆን አራታው አንተ ማቹርድን እንጂ ምንድነው አንተ ደግሞ ልትደባደብ በ21ኛ ክፍለ ዘመን ልትደባደብ ትነሳለህ እንደ ይላል ፓራሲምፓታቲክ ደስ የሚለው ነገር ይሄ ነው ተቃራኒ ናቸው ሁለቱም ማለት ነው ስለዚህ ስቴብል ያደርጋል ማቹርድ ያደርጋል በደንብ ተረጋግተህ እንድታስብ ይረዳሃል ማለት ነው ፓራሲምፓታቲክ ስለዚህ ይሄ የነርቨስ ሲስተም ፋንክሽን ነው እንግዲህ እንደዚህ ያለን የምንቀጥል ይሆናል ይሄ ገና ፍንጩን እንግዲህ ለማሳየት ነው የመጀመሪያ ሌክቸር ነው ቀጣይ ላይ ደግሞ በደንብ አድርገን ውስጥ ለውስጥ እየሄድን ኒውሮኖችን ሌሎችንም ዲቴይል የሆነው ነገር እያየን የምንሄድ ይሆናል እንግዲህ ውድ ቤተሰቦች ለዛሬ ያዝኩትን በዚህ ላይ አበቃለሁ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክስ ላይ ጻፉልኝ ቻናሉን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ቀጣይ በሌላ ቪዲዮ እስክንገናኝ ቸር ይግጠመን